የጠቅላይ ሚኒስትራችንና ልዑካቸው ጉዞ ዓላማ በዋነኛነት የቻይና አፍሪካ ፎረም መታደም ነው። ከዚህ ጎን ለጎን ደግሞ ይፋይ መንግስታዊ ጉብኝቶችንና ትብብሮችን ማድረግን ያለመ ነው። በዚህም መሰረት እንግዲህ ባለፉት ሁለት ቀናት በጣም በርካታ ነገሮች ተከናውነዋል። እንደሚታወቀው ኢትዮጵያና ቻይና ግንኙነት በጣም ረጅም ዓመትን ያስቆጠረ ነው። ኦፊሴላዊ የሚባለው ግንኙነት በአጼ ኃይለ ሥላሴ ዘመነ መንግስት በ1970ዎቹ እንደ ፈረንጅ አቆጣጠር የጀመረ ነው። ዛሬ ኢትዮጵያና ቻይና ግንኙነት በጣም ከፍተኛ የሚባል ደረጃ ላይ ደርሷል። በጣም በሺዎች የሚቆጠሩ የቻይና ባለሀብቶች ኢትዮጵያ ውስጥ ከፍተኛ ማለያነ ንዋይ እያፈሰሱ ነው። በብዙ የኢንቨስትመንት መስኮች ማለት ነው። ቻይና ለኢትዮጵያ በብድርም በግራንትም ወይም በድጋፍ የምሰጠው የገንዘብ መጠን በከፍተኛ ደረጃ እየጨመረ ነው። ከዛም አልፎ የኢትዮጵያን አጠቃላይ መሰረተ ልማቱን በመገንባት ቻይና በጣም ከፍተኛውን ድርሻ የምትወስድ ሀገር ነው። በቅርቡ ኢትዮጵያ የጀመረችው የማክሮ ኢኮኖሚ ማሻሻያ ፕሮግራምን በመደገፍ ብቻ ሳይሆን በአጠቃላይ ፕሮግራሙ ግቡን እንዲመታ ቻይናና የቻይና መንግስት በብድር ስረዛና ሽግሽግ እንደዚሁም ደግሞ አጋር የልማት አጋሮች ከፍተኛ ድጋፍና ብድር እንዲሰጡ በማግባባት ረገድ ቻይና ከፍተኛ ሚና ተጫውታለች። በዚህም ረገድ ክቡር ጠቅላይ ሚኒስትራችን ለሀገሪቱ መሪዎች ለፕሬዚዳንቷ ሺጂንፒንግና ለመንግስታቸው እንደዚሁም ደግሞ ለፕሬሚየሩ ሊቺያንግ ከፍተኛ ምስጋና ያቀረቡበት ነው። ይሄኛው የጉዞ አንዱ ተልዕኮ በጥቅሉ ከሺጂንፒንግ ጋር በነበራቸው ቆይታ በርካታ ጉዳዮችን ነው ጠቅላይ ሚኒስትራችን ያነሱት። አንዱ የኢትዮጵያ ኢኮኖሚ በከፍተኛ ደረጃ እያደገ መምጣቱን፣ አጠቃላይ አሁናዊ የኢትዮጵያ የኢኮኖሚ ማህበራዊና ፖለቲካዊ ሪፎርሞችን የተመለከቱ ዝርዝር ማብራሪያዎችን ለፕሬዚዳንቱ አስረድቷል። የኢትዮጵያ ኢኮኖሚ ሁሉንም ጫናዎች ተሻግሮ በዚህ ዓመት ደግሞ 8.1% እድገት እንደሚያስመዘግብ አረጋግጧል ለሺጂንፒንግ ክቡር ጠቅላይ ሚኒስትራችን። ከዛም አልፎ ኢትዮጵያ የወሰደች ባለው እርምጃ በተለይም የማክሮ ኢኮኖሚ ማሻሻያው ለቀጥተኛ ኢንቨስትመንት ከፍተኛ ድርሻ እንደሚኖረው፣ የንግድና የቢዝነስ አካባቢዎች ምቹ በማድረግ ኢትዮጵያ የወሰደች ያለው እርምጃ በጣም ለቻይናውያን ባለሀብቶች ሰፊ መሰረትና ምቹ ሁኔታን የሚፈጥር በመሆኑ የቻይናውያን ባለሀብቶች ከዚህ በፊት ያደርጉ የነበረውን በከፍተኛ ደረጃ እንዲጨምሩ ፕሬዚዳንት ሺጂንፒንግን ጠይቋል። ለጀመረችው የሪፎርም ስራዎች የቻይና ድጋፍም እንደሚያስፈልጋቸው ነው ያነሱት። ከዛ አልፎ የኢትዮጵያ የትብብር ግንኙነቱ እያደገ በመምጣቱ በብሪክስም ደግሞ ሁለቱም ሀገራት የብሪክስ አባል እንደመሆናቸው መጠን የኤክስፖርትና ኢምፖርት በሁለቱ ሀገሮች መካከል የሚደረገው በከፍተኛ ደረጃ ጨምሯል። በእርግጥ የመመጣጠን ችግር አለው። ይሄ በቀጣይነት እየተፈታ የሚሄድ ቢሆንም አሁን ያለውን እድገት በከፍተኛ ደረጃ ለመጨመር ሁለቱ ሀገሮች በየራሳቸው ገንዘብ በብርና በዩዋን የሚገበያዩበት ሁኔታ በተለይም ከረንሲ ስዋፕ የሚባለው ተግባራዊ እንዲሆን ክቡር ጠቅላይ ሚኒስትራችን አጽንኦት ሰጥቶ ለቻይናው ፕሬዚዳንት ሺጂንፒንግ አንስቷል። ከዚ አልፎ ኢትዮጵያ በአቪዬሽን ኢንዱስትሪ አየር መንገዱ የአፍሪካ ትልቁ ነው። ከዚ አልፎ ደግሞ በቀጣዮቹ ዓመታት በመጠንም በግዙፍነትም በሚይዘውም በሚያጓጉዘውም ተጓዥ ወይም ፓሴንጀር ከፍተኛ የተባለለትን የአቪዬሽን መንደር ለመገንባት እንቅስቃሴ ጀምራለች ኢትዮጵያ። ይሄን ኢትዮጵያ ብቻዋን ተግባራዊ ስለማታደርገው የቻይና መንግስት ድጋፍና የቻይና ባለሀብቶች ተሳትፎ እንደሚያስፈልግ ነው ክቡር ጠቅላይ ሚኒስትራችን ያነሱት። እንደዚሁም በቆይታቸው ከሁለቱ መሪዎች በጋራ በነበሩበት ጊዜ ሌላው ያነሱት ጉዳይ ኢትዮጵያ ኢኮኖሚ እየተጠናከረ በመምጣቱ የህዝቧም ቁጥር እየጨመረ በመምጣቱ በተለይም ደግሞ የተማረ ኃይል በከፍተኛ ደረጃ እየጨመረ በመምጣቱ ይሄ ኃይል ሰፊ የሆነ ኢንቨስትመንት የንግድ ፍሰት መኖር አለበት። ስለዚህ ደግሞ ኢትዮጵያ የሲ አክሰስ ወይም ደግሞ የባህር በር እንደሚያስፈልጋት በሰጥቶ መቀበልና በገበያ ህጎች እንደምትመራ
አስመረው ነው ያስረዷቸው። ኩቡር ጠቅላይ ሚኒስትሩን ማጠቃለያ ካዳመጡ በኋላ ሽጂን ቢክም በበኩላቸው የኢትዮጵያ የወሰደች ያለቻቸው የማህበረ ኢኮኖሚያ ሪፎርሞች አድናቆት የሚቻራቸው መሆኑን በተለይም አሁን ዓለም በተለያየ ቀውስ ውስጥ በገባበት የራሳቸው ማገር ቢሆን ከ5% በታች የኢኮኖሚ እድገት ለማስመዝገብ እንኳን ከፍተኛ ተግዳሮት ላይ እያለ ኢትዮጵያ ከፍተኛ የሚባለውን ኢኮኖሚ ያስመዘገበች መምጣቱ ቻይናን እንደሚያኮራት ለጠቅላይ ሚኒስትሩም ለሀገራቸውም ትልቅ አድናቆት እንዳላቸው ቻይና ይሄ ተጠናክሮ እንደሚቀጥል ሁሉን አይነት ድጋፍ እንደምታደርግ ነው ያረጋገጡት። ኩቡር ጠቅላይ ሚኒስትራችን ያነሱት ጋራ መገባበያ ወይም ደግሞ ሁለቱ ሀገሮች የራሳቸው ገንዘብ የሚገባዩበት ሁኔታም እጅግ አስፈላጊ እንደሆነና እንደሚያምኑበት ይሄ በተጠና መልኩ ተግባራዊ መሆን ስላለበት ለየሚመለከታቸው ተቋማት አቅጣጫ እንደሚሰጡ ነው ያረጋገጡላቸው። የአቪዬሽን ኢንዱስትሪውም ላይ እንደዚሁ የኢትዮጵያ የአፍሪካ በተለይም ምስራቅ አፍሪካ ሀብ የትራንስፖርቴሽን ሀብ እንደምትሆን በማንሳት ተሳትፏቸው እና ድጋፋቸው እንደማይለይ ነው ያረጋገጡት። እነዚህን በማጠቃለል 4 መስኮች ላይ ትኩረት አድርጎ ነው ሺ ጂንፒንግ ያነሱት። አንዱ በጸጥታና ሰላም ጉዳይ በጋራ የመስራት ነው። በተለይም ቀደም ብሎ በሀገረ መከላከያ በፖሊስ ደህንነት የተጀመሩ የአቅም ግንባታ ስራዎች አሉ። እነዚህን በቴክኖሎጂ የበለጠ መደገፍ እንደሚገባ በእነዚህ ሴክተሮች የተጀመረው በሌሎችም ተቋማት በተለይም ደግሞ በምክር ቤቶችና በፖለቲካ ፓርቲዎች የበለጠ ተጠናክሮ በሚቀጥሉበት ሁኔታ ላይ ሀሳቦችን አቅርቧል። በሁለተኛ ደረጃ ያነሱት ሁለቱንም ሀገሮች የጋራ ተጠቃሚ በሚያደርገው የልማትና ኢንቨስትመንት ነው። በዚህም ረገድ ኢትዮጵያ የጀመረችው የሪፎርም ስራ በእጅጉ እንደሚያኮራ፣ ኢትዮጵያ ለሰላምና መረጋጋት በመምጣቷ ኢኮኖሚያም እንዲያገግም ውህደቶች እንዲፈጠር መረጋጋት እንዲመጣ የቻይና መንግስት ቀደም ብሎ ሲያደርግ የነበረውን ድጋፍ አሁንም በመጨመር ወደ ግማሽ ቢሊዮን ዩዋን ወይም የአርኤምቢ የሚጠጋ ድጋፍ የልማት ድጋፍ እንደምታደርግ አረጋግጧል። በተቀድሞ ሲደረግ ከነበረው በተጨማሪ ማለት ነው። ከዛ አልፎ ቻይናን ባለሀብቶች ኢትዮጵያ ውስጥ በተፈጠሩ ኦፖርቹኒቲዎችም እድሎች በተለይም በአግሮ ኢንዱስትሪ፣ በማዕድን፣ በዲጂታል ቴክኖሎጂ፣ በቱሪዝም እንደዚሁም ደግሞ በሌሎች ማኒፋክቸሪንግ ኢንዱስትሪ ላይ የቻይና ባለሀብቶች በስፋት እንዲሰማሩ ሀብታቸውን እንዲያፈሱ የበኩላቸውን ጥረት እንደሚያደርጉ ነው ያረጋገጡላቸው። የሶስተኛ ደረጃ አጽንኦት ሰጥቶ የተናገሩት በቀጠናዊ አህጉራዊና ዓለም አቀፋዊ ትብብር ላይ በአጋርነት የመስራት ነው። ያው ቻይና በምስራቅ አፍሪካ ቀንድ ሰላምና መረጋጋት እንዲፈጠር እንደምትፈልግ ይሄን ኢትዮጵያ ሙሉ በሙሉ ተግባራዊ ለማድረግ ትክክለኛው አማራጭ እንደሆነችና ኢትዮጵያ ይሄን በመታደርገው ጥረት ድጋፋቸው የተጠናከረ እንደሚሆን እንደዚሁም ደግሞ በዓለም አቀፍ ደረጃ የታዳጊ ሀገሮች በፍትሃዊነትና እኩልነት የጋራ ተጠቃሚነት መርህ ሊረጋገጥ በሚችልበት አኳን ሁለቱ ሀገሮች ሆነ በብሪክስ አማካይነት ከፍተኛ በጋራ ቆሞ ከፍተኛ ትግል ማድረግ እንደሚገባቸው ነው አጽንኦት ሰጥተው የተናገሩት። በመጨረሻም በነሱ አገላለጽ ሚውቹዋል ለርኒንግ የሚሉት የህዝብ ለህዝብ ግንኙነቶችን የማጠናከር እንደዚሁም ደግሞ የእርስ በርስ መማማሮችን የማጠናከር ስራ ነው ትኩረት የሰጡት። ይሄም የህዝብ ለህዝብ ግንኙነቱ እንዲጠናከር በተለይም በትምህርት፣ በስፖርት እንደዚሁም ደግሞ በሚዲያና ኮሙኒኬሽን ዘርፍ የጋራ ትብብርን ማጠናከርና ለሁለቱ ህዝቦች የጋራ ተጠቃሚነት በጋራ መስራት አለባቸው የሚል ነው የሰጡት። በጥቅሉ የሁለቱ መሪዎች ውይይት ለቀጣዮቹ ውይይት መሰረት የጣለ እጅግ የሰከነ መከባበር የታየበት በጋራ ተጠቃሚነት መርህ ላይ ተመስርቶ የዛሬን ፍሬዎች ያጠናከሩ የነገዎቹን ደግሞ የመተለመን አቅጣጫ መሰረት ያደረገና የተሳካ ነበር። በዛሬው ዕለት ደግሞ የቻይናው ፕሬዝዳንት በቻይና አፍሪካ ፎረም
የድጋፍ ማዕቀፎችን 10 የድጋፍ ማዕቀፎችን ይፋ አድርጓቸዋል። እነዚህ የድጋፍ ማዕቀፎች በአጠቃላይ ስታዩ ኢትዮጵያንም ጭምር የተሟላ ተጠቃሚ የሚያደርግ ነው። ይሄ ቀደም ብሎም በውይይታቸውም አንስቶ ነው የነበረው። ይሄ ይፋ ከተደረገ በኋላ ኩር ጠቅላይ ሚኒስትራችን ከቻይናው ጠቅላይ ሚኒስትር ሊ ቺያንግ ጋር ዛሬ ሰፊ ውይይት አድርጓል። ውይይቱ በዋነኛነት ያተኮረው ሁለቱ መሪዎች ቀድሞ የተግባባቸውና የጋራ አቅጣጫ ያስቀመጧቸው ጉዳዮች መሬት ሊወርድ በሚችልበት ጉዳይ ላይ ነው በዝርዝር የተነጋገሩት። በዚህም በዋነኛነት ዋና ዋና በተባሉት የአግሮ ኢንዱስትሪ፣ በማይኒንግ፣ በዲጂታል ቴክኖሎጂ፣ በህዝብ ለህዝብ ግንኙነት በሚያጠናክሩ በጤና ማለት ነው እና በሌሎችም የሚዲያ እና የኮሙኒኬሽን ማዕቀፎች የያዙ 17 ስምምነቶች ተፈራርመዋል። የበለጠ ሁለቱ ጠቅላይ ሚኒስትራችንም የፔሪሜርም ቻይናው ፔሪሜር አጠቃላይ ከነዚህም በተጨማሪ በሌሎች ጉዳዮች ላይ የሁለቱ መሪዎች የተግባቡባቸው ጉዳዮች በአጭር ጊዜ ወደ ተግባር በሚቀየሩበትና ቻይና ዛሬ ይፋ ያደረገችው የድጋፍ ማዕቀፍ ኢትዮጵያን ተጠቃሚ የብልጥ ተጠቃሚ በሚያደርግበት ጉዳይ ላይ ነው የመከሩት። በጣም የበሰለ ውይይት ነው ያካሄዱት። ጠቅላይ ሚኒስትራችንም ዛሬ ቻይና ይፋ ያደረገችው የድጋፍ ማዕቀፍ ከኢትዮጵያ ልማት እቅዶች ከ10 ዓመትና ከመካከለኛ ዘመን እቅዶችም ጋር የሁለቱም አቅጣጫ ሁለቱም አገሮች ስምምነትም ጋር የተጣጣመና ኢትዮጵያ ሙሉ በሙሉ የምትቀበል መሆኑን ነው ያረጋገጡት። በጥቅሉ ፍሬያማ የሆነ ውጤታማ ውይይቶችን ያደረጉት። ከዚህ ጎን ለጎን ደግሞ ከቻይና ከፍተኛ ባለሀብቶች ጋር እንደዚህ ውይይት አድርጓል። በተለይም የቻይና ኮንስትራክሽንና ኮሚኒኬሽን ኩባንያ ከሆነና ኢትዮጵያ ውስጥ ሰፊ የመሰረተ ልማት ግንባታ ላይ ከተሰማራ ትልቅ ካምፓኒ ከፍተኛ አመራሮች ጋር ውይይት አድርጓል። ይሄ ውይይቱ በዋነኛነት ያተኮረው በቀጣይ አጋርነት ስራና ሁለቱ ተቋማቶቹ በኢትዮጵያ በሚያከናውናቸው ስራዎች ላይ ባሉ ጥንካሬዎችና ጉድለቶች ላይ የመነጋገርና የጋራ አቅጣጫ ላይ የጋራ አቋም የመያዝ ነው። ይሄም በእጅጉ የተሳካ ነበር። ከዚህም አልፎ ጠቅላይ ሚኒስትራችን ከሱዳን የላላይ ምክር ቤት ፕሬዚዳንት አብዱልፈታ አልቡርሃን ጋር እንደዚሁ ውይይቶችን አድርጓል። ውይይቶቹ በዋነኛነት ያተኮረው ባለፈው ጁላይ 8 ፖርት ሱዳን ላይ በመገኘት ጠቅላይ ሚኒስትሩ ከፕሬዚዳንቱ ጋር ያደረጉትን ውይይት እድገቶችና የኢትዮጵያን ድጋፍ በሚሹ ጉዳዮች ላይ ነው። በዚህም በጣም የበሰለ እና ጥሩ የሚባል መግባባት የተፈጠረበት ነው። በጥቅሉ የሁለቱ ቀን የቤጂንግ ቆይታቸው በጣም የተሳካ ፍሬያማ የሁለቱንም ሀገሮች ተጠቃሚ የሚያደርግ መግባባትና ስምምነት የተደረሰበት ነው ብሎ ማጠቃለል ይቻላል።